ምዕራፍ አስራ ሰባት የመጥፎ ስሜቶች ሱስ ሌስተር ኢሌቨንስ እንዲህ ይላል ስለሆነ ነገር መጥፎ ስሜትን መያዝ ከእሱ ጋር መቆራኘትን ያመጣል ይህ ልትወውና እንዲሄድ ልፈቅድለት የሚገባ ነገር ነው በል ወዲያውኑ የተሻለ ስሜት ይሰማሃል የጭንቀት ሆርሞኖች ሰውነታችን ውስጥ በብዛት መመረት ከቀጠሉ የመጥፎ ስሜቶች ሱሰኛ እንሆናለን ቁጣ ጠላትነት ጠባጫሪነት ፉክክር ጥላቻ መሳቀቅ መደናገጥ ተስፋ መቁረጥ ፍርሃት ስጋት ቅናት በራስ ያለመተማመንና ጥፋተኝነት እፍረት መዋረድ ሐዘን ድብርት አቅመ ቢስነትና የመሳሰሉትን ባትወዳቸውም ሱ የትናንት ትውስታዎች የዛሬ መጥፎ ስሜቶችህን ይፈጥሩ ባል ሰውነትህ አብዛኛውን ሰዓት ከኖርማል ሁኔታ ውጪም ይሆናል እውነታው አብዛኞቹ ጭንቀቶች ምንጫቸው ሐሳብ ብቻ መሆኑ ነው ለሞት የሚያበቃ ወይም ይህን ያህልም የሚያስጨንቅ አደጋ አልደረሰብህም ጭንቀት ፈጣሪ ሐሳቦች ከአንተ ጋር አይቆዩም ሆኖም ትናንት የማያልፍ የመሰለህ ጭንቀት ዛሬ ላይ አልፏል ዛሬ ላይም በሌላ ጭንቀት ተክተኸዋል ግን በየተራ ይፈራረቁ ሆኖም ዛሬ ሐሳቦችህን በመቀየር ብቻ ጭንቀቶችን ማስወገድ ትችላለ ለምሳሌ ወደፊት እና ስለሚሆኑ ነገሮች ማሰብ ስትጀምር ሰውነት ስለሚመጣበት ነገር ራሱን ማዘጋጀት ይጀምራል ሰውነት አሁን ላይ ሆኖ ገና የሚመጣው ነገር ላይ መኖር ይጀምራል ማለት ይሆናል ወዲያውም የጭንቀት ኬሚካሎች በሰውነት ውስጥ መመረት ይጀምራሉ ይህ ሲከሰስ ሰውነታችን ከፐልሲቦ ጋር ተመሳሳይ የሆነ ተጽዕኖ ውስጥ ይወድቃል ሕይወታችን ላይ አደጋ የሚመስል ነገር ሲያጋጥመን ሰውነታችን ለማምለጥ የሚረዱንን ሆርሞኖችን ማምረቱን ይጀምራል ኃይልን መጨመር ያስችለው ዘንድ ሰውነታችን ራሱን ያመቻቻል የልብ ምትና የደም ግፊቶቻችን ይጨምራሉ ነገር ግን በጊዜ ሂደት ይህንን ለማድረግ የግድ አደጋ መከሰት ላይኖርበት ይችላል በማሰብ ብቻ ማስጀመር እንችላለን የሚያስፈራ ነገር ስላየ ሳይሆን እፈራለሁ ብለ ስላሰብክ ብቻ የልብ ምትህ ይጨምራል በሐሳብ በፈጠርከው ዓለም ላይ የእውነት ትናደዳለ ትበሳጫለ ትከፋለ ትቆጫለ ትጸጸታለ እነዚህ ሁሉ ስሜቶችን በማሰብ ብቻ ትጠራቸዋለ ስላለፈ ነገር ብቻ ሳይሆን ስለ መጥፎ በማሰብ አሁን ላይ መጥፎ ስሜት እንዲሰማ ታደርጋለ ስሜቶች የሰውነትን ቋንቋ ናቸውና ሰውነትን ለነገ ውሉ አስቀድመው ያመቻቹታል ነገ እፈራለሁ ብለ ስላሰብክ ብቻ ነገ ላይ ሰውነት ይፈራል እወድቃለሁ ብለ ስላሰብክ ብቻ ትወድቃለ ሰውነትን ለውድቀት አመቻችተዋልና ማለት ነው ጭንቀት የእውነት ይሁን ወይ አንተ የፈጠርከው ሰውነትን መጉዳቱ አይቀሬ ነው ሰውነት አንበሳ እያባረረ መሮጫ አተ ገደል ጫፍ እንደቆምኩ ወይም ከሰው በላይ የጫካ ሰዎች ፊት እንደቆምኩ ሆኖ ነው የሚሰማው በኦሃዮ ስቴት ኮሌጅ ኦፍ ሜዲሲን አንድ ጥናት አካሂዶ ነበር የጥናቱ ርዕስ ጭንቀት የቁስልን የመዳን ሂደት በምን ያህል መጠን ያዘገየዋል የሚል ነበር አርባሁለት ጥንዶችም የጥናቱ ተሳታፊ ነበሩ ለሁሉም ትንንሽ ቁስል ቆዳቸው ላይ ተደረገላቸው ቆዳቸውን በጥቂቱ ተቀደዱ ማለት ነው እናም በሰውነታችን ውስጥ የሚገኙና ቁስል ፈዋሽ የሆኑ ሶስት የፕሮቲን አይነቶች ላይ ለሶስት ሳምንታት ያህል ክትትል ተደረገባቸው ጥንዶቹ ለግማሽ ሰዓታት ያህል ግጭት አልባ ንግግር እንዲያደርጉ ተደረገ በኋላ ላይ ጋብቻቸው ላይ የነበረና የቆየ ጠብ አንስተው ክርክር ውስጥ እንዲገቡ ታዘዙ ጥንዶቹ ክርክር እና ጠብ ውስጥ ከገቡ በኋላ የቁስል ፈዋሽ ፕሮቲኖች መጠን በአርባ በመቶ ፐርሰንት ያህል ቀነሰ ግጭቶች ስድቦች ሾርኒዎች ትችቶች መነቃቀፎች መናናቆች የቁስላቸውን የመዳን ሂደት አዘገዩባቸው ሁሌም ከሞት የማምለጥ ሁኔታ ወይም ሰርቫይቫል ሞድ ውስጥ ስንሆን ሦስት ነገሮች ላይ ብቻ እናተኩራለን አካላዊ ሁኔታችን ላይ ወይ አካባቢያዊ ላይ ሲሆን የስፍራ ደህንነቱ የጠበቀ ነውን እና ጊዜ ላይ ይህ አደጋ ለምን ያህል ጊዜ ከእኔ ጋር ይቆያል እነዚህ ሦስት ነገሮች ደጋግመን ማሰባችን ማስተዋል ላይ መንፈሳዊነት ላይና ማንነት መገንባል ላይ የምናውለውን ጊዜ ይሻሙብናል ምክንያቱም በአይረቤ ሐሳቦች ከመጠን በላይ የሚሰለሰል ሰውነቱ ላይ ትኩረት የሚያደርግ ቁሳዊ ነገሮች ላይ የሚያተኩር ያደርጉናልና ነው ምን ያህል ገንዘብ ማግኘት አለብኝ ምን አይነት ልብስስ መልበስ አለብኝ ብለብስ ፋሽኑን ስከተለ ይሆን እና የመሳሰሉትን ሌላ ማሰብ የሚገቡን እጅግ በጣም ብዙ ሐሳቦች እያሉን የማምለጫ እግራችን ላይ ብቻ እናተኩራለን ሁሌም ቢሆን ይህን ባደርግ ይሆናል ይህን ባላደርግ አለቀልኝ እያለን ራሳችንን አደጋ ውስጥ እንዳለና ከጊዜ ጋር እንደሚሯጥ ሚዳቋና እናደርገዋለን ነጋችን ጨለማ እንደሆነ አድርገን እንስለዋለንም ምንም ብናደርግ አንረካም ምንም ብንፈጥር ጊዜ አይበቃንም እናም ሰውነታችን የሚያመርታቸው የጭንቀት ሆርሞኖች ወይም ኬሚካሎች እያንዳንዱን የሰውነታችንን ህዋስ ራስ ወዳድ እንዲሆን ያደርጉታል እያንዳንዱ ህዋሳቶቻችን በራሳቸው ጥረት ከገባንበት አደጋ እኛን ለማስወጣት ይጣጣሩ ይጀምራሉ በጫጫታ መሀል አይሰማሙም ልክ እሳት እንደተነሳበት ህንፃ ውስጥ እንዳሉ ሰዎች እኔ ልቅደብ እኔ ልውጣ ይባባላሉ ይህም ራስ ወዳድ ለራስ ብቻ የሚያስብ ዛሬም ብቻ ከዚያ አደጋ ለመትረፍ የሚጥር ስለ ነገ የማያስብ ቢያስብም መጥፎ ብቻ የሚታየው ሰው ያድርገናል። ጭንቀታምነት ማንነት ሆኖ ይቀራል እውነታው አንተ ራስ ከጭንቀት የማላቀቅና ሌሎች እንዲሁም ሴሎችን የማዘዝ ኃይል አለ የሚለው ነው እውነታው አዲስ ማንነት አዳዲስ ዕድሎችንና አዲስ ሕይወትን የመጀመር አቅም አለ ትናንትናህን መቀየር ትችላለ ሁሌም ከሞት ለመትረፍ መሮጥ የለብህም ሕይወት አለመሞት ማለት ሳይሆን መኖር ማለት ነው ካለህበት ማጥ የሚያወጣህን ቁልፍ ነገር እነሆ ይሄ ቁልፍ ህቡ ህሊናህን ይከፍትልሃል ህቡ ህሊናን በርብረው ጭንቀታሙን አንተነትህን እስኪሞት ድረስ ቀጥቅጠው አዲስ ማንነትህንም በጭንቀቱ ማንነት ሞት ላይ ገንባ ቻናላችንን ሰብስክራይብ ላይ ኮመንት ሼር ያደርጉ ታአምረኛው አእምሮ የሚለውን መጽሐፍ ማንበባችንን ቀጥለናል መልካም ቆይታ